ጤና ይስጥልን ውድ የአብሮት ለርኒንግ ቻናል ተከታታዮች፣ ዛሬም እንደተለመደው አዲስ ቪዲዮ ይዤላችሁ መጥቻለሁ። ወደ ቪዲዮአችን እንኳን በሰላም መጣችሁ። የዛሬ ርዕሳችን አዲስ ርዕስ ወይም ደግሞ ቻፕተር 2 ምን ጀምር ይሆናል ማለት ነው። ቻፕተር 2 ምን ይላል? አንደርስታንዲንግ ፎሬን ፖሊሲ ኤንድ ዲፕሎማሲ ይላል። የተለያዩ ኮርሶችን የተለያዩ ሳብታይትልስ በዚህ ርዕስ እናነሳለን። የመጀመሪያው ርዕስ ስለ ናሽናል ኢንተረስት ይሆናል። ቀጥለን ስለ ፎሬን ፖሊሲ በዚህ ቻፕተር ውስጥ የምናያቸው ማለት ነው። ስለ ፎሬን ፖሊሲ and foreign policy behaviors, foreign policy objectives, foreign policy dimensions and instruments of foreign policy የሚሉ ዝርዝር ጉዳዮችን እናያለን ማለት ነው። በዚህ ናሽናል ኢንተረስት በሚለው ርዕስ በሁለት ፓርት የምናየው ይሆናል። የመጀመሪያው ፓርት ዲፋይን ናሽናል ኢንተረስት ነው። ቀጥሎ ደግሞ ክራይቴሪያስ ቱ ዲፋይን ናሽናል ኢንተረስት የሚል ይሆናል ማለት ነው። as a brainstorming questions or exercise, let's focus on the following introducing questions. The first question is, have you ever thought about national interest? If so, what do you think it is? ስለ ናሽናል ኢንተረስት አስባችሁ ታውቃላችሁ ወይ? እንደዛ ከሆነስ ምን ይመስላችኋል? ናሽናል ኢንተረስት ማለት ምን ማለት ነው? ወይም ስለምን የሚያወራ ይመስላችኋል? As a citizen, have you ever participated in setting a national interest of your country? If so, explain how. በሀገራችሁ ናሽናል ኢንተረስት ሴቲንግ ወይ ደግሞ ቀረጻ ወይም የናሽናል ፖሊሲ ናሽናል ኢንተረስት ፎርሙሌሽን ተሳትፋችሁ ታውቃላችሁ ወይ? እንዴት እንደነበርም ኤክስፕሌን አድርጉ ይላል። ሌላ what are its characteristics and whose interest is represented in it? ስለዚህ ባህሪያቱ ምን ናቸው? ስለምን ኢንተረስት የሚወክል ይመስላችኋል ይላል ማለት ነው። ይህንን previous understanding አሰስ ለማድረግ ይጠቅማችኋል። የነበረው አረዳዳችሁ ምን እንደሚመስል ወይም ደግሞ ተሞክራችሁ እንድታጋሩ የሚጠይቅ ጥያቄ ነው። ከዚህ ቀጥለን የምናየው ስለ ናሽናል ኢንተረስት ይሆናል ማለት ነው። the national interest, when defined, is that it is a reason dictated in Latin language, or it is a reason of the state to justify its action and policy towards other states. የሀገራትን reason justification የሚጠይቅ ነው። ወይም ደግሞ ለምን እንደሚያደርጉ ድርጊታቸውን ለምን እንደሆነ ወይም ውሳኔያቸውን ለምን እንደሆነ ዋነኛው ምክንያት ተደርገው የሚወሰድ ነው። ይሄን source of their reason ተደርገው የሚወሰድ ነው ይሄን national interest ማለት ነው። it is a set of values, set of orientation, goals and objectives of a given country in international relation. በዓለም አቀፍ ግንኙነት ላይ ይህን ናሽናል ኢንተረስት ምለው የሀገራትን የእሴታቸው፣ የዓላማቸው፣ የትኩረታቸው ወይም ደግሞ አስተሳሰባቸው አጠቃላይ ጥምር ውጤት ነው ማለት ነው። ለምን እንደሚያደርጉ የሚያብራሩበት፣ ለምን ግንኙነታቸውን ለምን እንደሆነ ዓላማውን ውሳኔያቸውን የሚያብራሩበት ዋና ምክንያት ነው። And again, it is the main driving force for contents of foreign policy. foreign policy የሚለው road map እንዲኖሩ ዋና ምክንያት ወይ ደግሞ driving force ተደርጎ ዋና ምንጭ ተደርጎ የሚወሰድ ነው ናሽናል ኢንተረስት። ምክንያቱም foreign policy ፎርሙሌት የሚያደርጉት ሀገራት ናሽናል ኢንተረስታቸውን ለማስጠበቅ እንደ road map እንደ ዳይሬክሽን እንዲጠቀሙበት ነው ማለት ነው። However, there are controversies on the exact meaning, scope and contents of national interest. ነገር ግን አንድ አይነት ሚኒንግ ወይም ትርጉም አለው ማለት አይደለም። አንድ አይነት ሀገራትን ስለ ናሽናል ኢንተረስት አንድ አይነት ስፋትና ይዘት አለው ማለት አይደለም ማለት ነው ሀገራት መካከል። For example, Holst defines national interest as image of the future state of affairs and future set of conditions that governments through individual policymakers aspire to bring about by wielding influence abroad and by changing or sustaining the behaviors of other states. the future የመንግስታትን ወይም ደግሞ የሀገራትን future issue ነው ማለት ነው። የfuture state of affair ወይም ደግሞ ጉዳያቸውን ለወደፊት የሚያስቡትን መድረስ የሚፈልጉትን አቺቭ ማድረግ የሚፈልጉት ጉዳይ ማለት ነው። ለወደፊት መፍጠር የሚፈልጉት ሁኔታ የሚመለከት ይሆናል። ያን ገቨርንመንት በዋናነትን ስሩ ፖሊሲ ሜከርስ አስፓየር የሚያደርገው ነው ወይም ደግሞ ፎርሙሌት የሚያደርገው ነው ማምጣት የሚፈልገው። ያን ደግሞ ሀገራትን የነበራቸውን መርህ የነበራቸውን አስተሳሰብ ቢሄቨር እንዲቀይሩ የማድረግ ወይም ያን የማጠናከር ሳስቴን የማድረግ ሊሆን ይችላል ማለት ነው። Briefly, it is the condition of governments
the ambition of governments, vice versa, what governments aspire to fulfill in its future interaction with others. So ሁለት ነገር ነው የመንግስታት ወይም የሀገራትን የወደፊት ምኞት የወደፊት ዓላማ የሚያመላክት ነው። ይህን ደግሞ ከምን አንፃር ነው governments aspire ወይም ደግሞ ሊፈጥሩት ከሚፈልጉት ሊፈጽሙት ከሚፈልጉት interaction የወደፊት ኢንተራክሽናቸው ወይም ደግሞ ግንኙነታቸውን ማለት ነው። So to this states employ power to realize their future ambition as a primary instrument. ስለዚህ ይህንን ለማስፈጸም ሀገራትን ኢምፕሎይ በዋናነት እንደ ኢንስትሩመንት የሚጠቀሙት ፓወር ነው ማለት ነው። ፓወር ነው ፍላጎታቸውን ወይም የወደፊት ዓላማቸውን ለማስፈጸም ፓወር ሊኖራቸው ይገባል። ፓወር እንደ ዋነኛ መሳሪያ አድርጎ ይጠቀማሉ ማለት ነው። Another scholar, Seabury, provided two senses of national interests that are normative and descriptive sense or definitions of national interest. Normative sense ማለት ነው national interest is a set of purposes which a nation should seek to realize in the conduct of its foreign relations. So በውጭ ግንኙነት አማካኝነትን ልትፈጽማቸው ወይም ደግሞ አቺቭ ልታደርጋቸው የምትፈልጋቸው ምንድናቸው purposes እነዛ set of purpose መሆኑን define ያደርጋል ይሄ normative sense። ስለዚህ national interest ማለት ለሴብሪ it is the set of what normative sense እነዛ ደግሞ purpose ናቸው ለወደፊት አንድ ሀገር ፎርሙሌት የምታደርጋቸው purposes ያን ልትፈጽማቸው የምትፈልጋቸው purpose የነዛ ድምር ነው ማለት ነው። ሌላኛው ሴንስ ደግሞ descriptive sense ነው ማለት ነው። In this way national interest may be regarded as those purposes which the nation through its leadership appears to pursue persistently. እነዛ purposes እነዛ normative sense በሊደርሺፕ አማካኝነትን በቀጣይነት pursue የምታደርጋቸው ናቸው። ስለዚህ ይህንን የፐርሱዊሽን ኤሌመንት ወይም የፐርሱዊሽን ሴንስ descriptive sense እንደዋለን ማለት ነው። so እነዚህ ሁኔታ ሁለቱም ነገሮችን set of purposes እና persuasion of these purposes persistent persuasion በቀጣይነት እነዚህ ወደ ተግባር የማውረድ የማስፈጸም ፕሮሞት የማድረግ አስፔክት ያካትታል ማለት ነው። እነዚህ normative እና descriptive በሚል sense define ያደርጋል national interest። to sum up ምንም እንኳን የተለያዩ controversies የተለያዩ diversities of defining national interest ቢኖሩም briefly ወይም ደግሞ generally national interest ምንድነው ብለን ባጭሩ ለመግለጽ ያህል ግን it is the sum total of all the national values አንድ ሀገር አለኝ የምትላቸው ሁሉም national value ድምር ውጤት ነው ማለት ነው which a nation pursue or projects objectively in its interaction with other nations in the international arena for common goal of the country ስለዚህ በዋናነትም አንድ ሀገር እንደ national value አድርጋም ተወስዳቸው ሀገሪቷን pursue የምታደርጋቸው ፕላን የምታደርጋቸው ወይም ደግሞ ፕሮጀክት የምታደርጋቸው የግንኙነትን ኤሌመንትስ ናቸው። እነዚህ ደግሞ በኢንተርናሽናል አሬና እንደ ዋና የሀገሪቷን ኮመን ጎል ተደርገው የሚወሰዱ ናቸው ማለት ነው። ይህንን ነው በአጠቃላይ ናሽናል ኢንተረስት የምንለው። But we have again another inspiring questions. One is, can national interest be defined as objectively or as a subjective enterprise, vice versa, an art? ከአርት አንግል ካየነው ከጥበብ አንግል ካየነው ናሽናል ኢንተረስት ኦብጀክቲቭሊ ዲፋይን ማድረግ እንችላለን ወይ ሰብጀክቲቭሊ ዲፋይን ማድረግ እንችላለን ወይ ዲፋይን የሚደረግ ኢንተርፕራይዝ ነው ማለት ነው የትኛው ነው የሚለውን ጥያቄ ያስቀድማል። ሁለተኛው is national interest science or an art? Is it science or an art? የትኛው ሳይንቲፊክ ሆነ prescription or scientific ሆነ understanding ነው ወይስ አርት ነው ወይስ የሁለቱም ኮምባይኔሽን ነው የሚለውን ጥያቄ መሰረት አድርገን ወደሚቀጥለውን ዲስክሪፕሽን ወይ ደግሞ ኢሉስትሬሽንስ እንሄዳለን ማለት ነው። ይሄንን በዚህ ዙሪያ በዋናትን የፕሌቶ አስተሳሰብ የፕሌቶ ስለ ናሽናል ኢንተረስት ያለውን ግንዛቤ ምን ወደ የትኛው እንደሚያመዝን ወደ አርት ወይ ወደ ሳይንስ ያመዝናል የሚለውን እንደ ኤግዛምፕል ነው። for Plato good of the police ወይ ደግሞ ፐብሊክ ጉድ ተደርጎ የሚወሰደው ልክ አሁን ናሽናል ኢንተረስት ብለን ዲፋይን የምናደርገው ኮንሴፕትን ያንጸባርቃል ማለት ነው። so for Plato the good of the police or the public good
could best be arrived by philosopher king, aided by few highly learned and detached and fair-minded advisors. ስለዚህ የጉድ ኦፍ ዘ ፖሊስ ወይም ደግሞ ፓብሊክ ጉድ አቺቭ ሊደረግ የሚችለው በዋናነትን ሰስቴን ሊደረግ የሚችለው በማን ሲመራ ነው? በፊሎሶፈር ኪንግ። እነዚህ ፊሎሶፈር ኪንግ በዋናነት በጣም የተማሩ መሆን አለባቸው ወይም ደግሞ ኃይል የተማሩ ናቸው፣ ስኪልድ ናቸው፣ ዊዝደም ናቸው፣ እንዲሁም ፌር ማይንድድ አድቫይዘርስ ናቸው። ቴችድ ኤንድ ፌር ማይንድድ አድቫይዘርስ ናቸው። ሰው በሌሎችን አነስተኛ አስተሳሰቦች በሌሎች ጥገኝነትን የሚጋለጡ አይደለም ማለት ነው እና ስኪልፉል ናቸው ኤግዛክትሊ ወይም ደግሞ በጣም በተሻለ መንገድ ማስፈጸም የሚችሉ ናቸው። so this individuals or this philosopher kings could make wise and well informed decisions. በጣም ዋይዝ የሆነ ጥበብን የተሞላው ዊዝደም ያለው እና በጣም ዲሲሽናቸው በጣም ኢንፎርምድ በሆነ መንገድ ዲሲሽን ሜኪንግ መስጠት ይችላሉ ወይም ደግሞ መርህን ወይም ደግሞ የፈለጉትና ኦብጀክቲቭ ማስፈጸም ይችላሉ because they are wise, they are well informed decision makers on the common good, regarding the common good that are far away from accounting for yearnings of the less minded or lesser minds. so ከአነስተኛ አስተሳሰብ ወይም ደግሞ ከነሱ ባነሰ አመለካከትና አስተሳሰብ አቅም ወይም ዊዝደም ካላቸው ሰዎች ተጽዕኖ ነፃ ናቸው ማለት ነው ወይም ደግሞ ሊጋለጡ አይችሉም። ስለዚህ ኮመን ጉድ በተሻለ ደረጃ አቺቭ የማድረግ አቅም ያላቸው ማለት ነው እነዚህ ኢንዲቪጁዋልስ or they are free from accommodating selfish and sectarian pressures. so ከራስ ወዳድነትን በተወሰነ ደረጃ ወይም ደግሞ በተሻለ ደረጃ ነፃ የሆኑ ናቸው። በሰልፊሽ ወይም ራስ ወዳድነትን የማይጠቁ እና ከሌሎችን ሴክሬታሪያን ፕሬዠርስ ወይም ደግሞ ኤክስተርናል የሆኑ ፎርስስ ወይም ደግሞ የቢሮክራቲክ ፕሬዠርስ ነፃ የሆኑ ማለት ነው። ከቢሮክራሲያዊ ወይም ደግሞ ከሴክሬታሪያን ሌሎችን ኤክስተርናል ፕሬዠርስ ነፃ የሆኑ ናቸው። በዚህ ነፃ በመሆናቸው የተሻለ ስኪል አላቸው። የግላቸውን ኢንዲፔንደንት የሆነ ስኪል እና ኢንዲፔንደንት የሆነ ናሌጅ እንዲሁም ኢንፎርምድ ዲሲሽን ቤዝድ አድርጎ መምራት ይችላሉ። ሶ እዚህ ውስጥ የምናየው ምንድነው ሳይንስ ብቻ ሳይሆን አርትም እንዳለ ነው። የኢንዲቪጁዋል አርትስ የኢንዲቪጁዋል አውቶሪታሪያን ስኪል መሰረት ያደረገ የአቺቭመንት ፕሮሰስ ወይም የሊዲንግ ካፓሲቲ ኦር ሊዲንግ ስኪል ያንን ወሳኝ እንደሆነ ናሽናል ኢንተረስት ሶ ከዚያ አንግል ይታያል ማለት ነው። so not only about science, it is also mixed with somehow about arts. therefore in general የሚያስተምረን ነገር ምንድነው? one can conclude that national interest is not a purely scientific endeavor that results in an optimal advantage of the state, but also needs to be considered some degrees of necessity of arts. የአርት ማስፈላጊነት እንዳለው ማለት ነው። ናሽናል ኢንተረስት ኢንዶቨር ወይም ደግሞ አቺቭመንት ሳይንስ ብቻ ዲፔንድ የሚሆን ሳይሆን አርትም የግለሰቦችን የማስፈጸም አቅም የመረዳት አቅም አርትም ጭምር ያካትታል ማለት ነው። ያካትታል። Okay, so national interest may focus on one or more of the following aspects or elements. Economic prosperity is one. Security and safety of the state, of the population, or the community, or the people in general may be another aspect or a focus of the national interest. And beliefs and values of the society that are considered as a basic means of state survival or state bond. So the social fabric, social beliefs or values እነዚህም እንደ ናሽናል ኢንተረስት ተደርጎ ሊወሰድ ይችላል። ለሀገሪቷን ህልውና ተደርጎ የሚታሰቡ አስተሳሰቦችን የሚወሰዱ አስተሳሰቦችን ካልቸራል ቢሊፍ ወይም ደግሞ ቫልዩ እሴቶችን እነዚህም አንድ የሀገሪቷን መለያዎችን ወይም ደግሞ ሲምቦል ተደርጎ የሚወሰድ ከሆነ የናሽናል ኢንተረስት ፎከስ ተደርጎ ሊወሰድ ይችላል ማለት ነው። ላይክ ሴኩሪቲም ሴፍቲም እንደዛው ማለት ነው። So what are the strategies to employ to achieve national interest? እነዚህ ናሽናል ኢንተረስት አቺቭ ለማድረግ የሚያስፈልጉ ወይም ደግሞ ጥቅም ላይ የሚውሉ
ስትራቴጂስ ወይም ቴክኒክስ ምንድን ናቸው? አንዱ ኤክስፓንሽኒዝም ነው። countries seek to enlarge their territories or influence. so ኤክስፓንሽኒዝም ስትራቴጂ ምንለው ምንድነው? ሀገራት ናሽናል ኢንተረስታቸውን ለማስፈጸም የነበራቸውን ቴሪቶሪ ኢንላርጅ የማድረግ የማስፋት ወይም ደግሞ ተጽዕኖአቸውን የማስፋት ስትራቴጂ ነው ማለት ነው። ይህን ኤክስፓንሽን እንለዋለን። ስታተስ ኮ ስትራቴጂ when countries need to keep the status quo, the existing status quo, in order to achieve their national interest. So countries should seek to preserve and continue a particular power relationship. ያለውን ፓወር ሪሌሽንሺፕ ያለውን ሰርከምስታንስ ባለበት እንዲቀጥል የማድረግ ወይም ደግሞ የመፈለግ ሁኔታ ያን በማስቀጠል እንዲፈጸም የሚፈልገው ናሽናል ኢንተረስት ከሆነ ያን ስትራቴጂ ስታተስ ኮ ስትራቴጂ እንለዋለን ማለት ነው። the other one is containment. and containment ማለት የሌሎችን ኤክስፓንሽን የሌሎችን ተጽዕኖ መግታት ማለት ነው። መግታት ባለበት እንዲቆም ወይም ደግሞ እንዲገታ ማድረግ ማለት ነው። best example is that when in the Cold War time, when USA uses a doctrine or a three-man doctrine ሲጠቀም ይህንን አንድ ስትራቴጂ ማለት ነው። three-man doctrine ያኔ የተጠቀመበትን USA የተጠቀመበትን three-man doctrine በምስራቅ ኢሮፕ የነበረውን ወደ ምዕራብ ኢሮፕ ወደ መካከለኛው ኢሮፕ ሲስፋፋ የነበረውን የኮሙኒዝም ኤክስፓንሽን ያንን ለማስቆም ወይም ደግሞ ለመግታት የተጠቀመችበት ስትራቴጂ three-man doctrine እንለዋለን። so ያንን አንድ ኤግዛምፕል ነው። so the USA policy towards a perceived threat from the Soviet Union and communism that sought to prevent the Soviet from acquiring new territory outside of their own country. ወይም ደግሞ ከነበረው ከዛፊት የኮሙኒዝም ተስፋፍቶበት ከነበረው ኤሪያ ከተቻለም ደግሞ ከሶቪየት ዩኒየን ግዛት ውጪ የነበረውን የኮሙኒዝም መስፋፋት ሂደት እሱን ለመግታት የሚያስችል የኮንቴንመንት ፖሊሲ ነበር ማለት ነው። ከነዛ አንዱ ትሪማን ዶክትሪን ይባላል። ትሪማን ዶክትሪን በፕሬዝዳንት ትሪማን ዲዛይን የተደረገ ፖሊሲ ማለት ነው። ሶ ምን ማለት ነው? ከነበረው ግዛት ከነበረው ኤሪያ ወይም ደግሞ ኤሪያ ኦፍ ኢንፍሉዌንስ ኦር ቴሪቶሪ ውጪ እንዳይስፋፋ መግታት ወይም ኖርማላይዝ ማድረግ ማለት ነው። ይህ ኮንቴንመንት ይባላል። ሌላ አኮሞዴሽን ነው። አኮሞዴሽን when states intend to preserve or promote peace, sometimes at the expense of their own power. አንዳንዴ የራሳቸውን ፓወር ኮምፕሮማይዝ በማድረግ ወይም ኤክስፐንስ በማድረግ ሰላምን ለማስቀጠል ሰላምን ለማጠናከር የሚጠቀሙበት ስትራቴጂ አኮሞዴሽን ይባላል። ሀገራትን መስዋዕትን በመክፈል የራሳቸውን መስዋዕት የራሳቸውን ፓወር ባላንስ ወይም ደግሞ ኮምፕሮማይዝ በማድረግ ሰላምን ለማስቀጠል ፕሮሞት ለማድረግ የሚያደርጉን ጥረት ያንን አኮሞዴሽን ይባላል። ምክንያቱም ሰላም ዋና ናሽናል ኢንተረስታቸው አድርገው የሚወስድ ከሆነ ዋና ናሽናል ኢንተረስታቸው አካል ወይም ደግሞ ፒላር አድርገው የሚወስድ ከሆነ ያንን ሂደት ወይም ያንን ቴክኒክ ኦር ስትራቴጂ we call it accommodation እንለዋለን። የመጨረሻው አፒዝመንት ነው። ይህን ከአግሬሰርስ ጋር ተያያዘ ነው ማለት ነው። when nation's policy of making concessions is planned or aspired to an aggressor, this is what you call it appeasement. so አንዳንዴ ከወረሯቸው ለምሳሌ አንድ ሀገር ስትወርህ አለመወረር በሌላ ሜትድ በሌላ መንገድ ለመፍታት መሞከር ምን በመስጠት making concession ወይም ደግሞ ምህረት ወይም ደግሞ ይቅርታ ወይም ደግሞ ሌላም ለዘተኛ መንገድ በመጠቀም ያንን አድሬስ ለማድረግ ወይም ደግሞ ሪቨርስ ለማድረግ መሞከር ይህ appeasement ይባላል። that is in order to prolong peace. አላማቸው ፒስን ማስቀጠል ነው። ፒስ እንደ ዋና ናሽናል ኢንተረስት አድርገው የሚወስዱት ከሆነ ይህንን ሰላም እንደ ዋና ናሽናል ኢንተረስት ኤሌመንት or pillar of their national interest አድርገው የሚወስድ ከሆነ ያን ሰላም ላለማጣት ተመሳሳይ ግብረመልስ ከመስጠት ተቆጥበው ሌላ ሜትድ የሚጠቀሙበት ሁኔታ ካለ ይህን ስትራቴጂ አፒዝመንት ይባላል። ምክንያቱም ናሽናል ኢንተረስታቸው ፒስ ነው ማለት ነው። እዚህ ላይ ወይም ሰላምን ማስቀጠል ሰላምን ማረጋገጥ እንደ ዋነኛ ናሽናል ኢንተረስት ሜትድ ወይም ደግሞ ስትራቴጂ አድርገው የሚወስዱት ከሆነ ያንን ሲስተም አፒዝመንት እንለዋለን ማለት ነው። The last portion of our today's video is about self-assessing exercise or questions. We will have few questions here to
assess or to revise our discussion. One is defining national interest. Define national interest, or what is national interest? What is national interest? Define it. The other is, what are the strategies employed to achieve national interests? ተለያዩ ስትራቴጂውን ዲስከስ ያደረግናቸው ስትራቴጂዎች ምንድናቸው? እነሱን ኤክስፕሌን ማድረግ እንዲሁም ሊስት ማድረግ ማለት ነው። እነዚህ ሁለት ጥያቄዎችን ለመመለስ በምንሄድበት ሂደት ይህንን ቪዲዮ አንደርስታንድ እናደርጋለን ማለት ነው። ሶ ይህንን የመጨረሻ ጥያቄዎች ይሆናሉ። ሶ የዛሬ ቪዲዮአችን ይህንን ይመስላል። This is the end of this video, and thank you for your staying with us. እስካሁን የነበረን ቆይታ እናመሰግናለን። ይህን ይመስላል። በሌላ ቪዲዮ እስከምንገናኝ መልካም ቆይታ እያልን እዚህ ላይ እንለያያለን ማለት ነው። Thank you.